زاري كم من ملكاتاتشو فيديوتش مكاكل ستريت هارجي جريشن كذا እንደሱ ሰላም ሰላም ውድ ውድ የገዚ ኤችዲ ቤተሰቦች ባላችሁ በሰላማችሁ ብዙት ይበልልኝ ጠፍቼ ነበር ዛሬ ግን ተመልሻለሁ እንዴት ናችሁ ደህና ናችሁ ተናፍቃችኋል ዛሬ እናንተ ፈታ ዘና የሚያደርጉ ቪዲዮ ተሰብስቦ ተዝጋይቷል wait for it አልታዳ ከእናንተ የሚጠበቀው እስከመጨረሻው ድረስ ከኔ ጋር ሆናችሁ መከታተል ብቻ ነው ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ዶሚኒክቷን መጫንም እንዳይዘነጋ ቪዲዮ ላይክ በማድረግ ወደ ቪዲዮአችን እንገባለን ኔክስት ወደ ቪዲዮአችን አንየ ብቻ ነኝ ወወለ ሄሎ ብራዘር ስልኬ እየጠፍቶኝ ነበር ባክ እየጠፍቶ አይደለም ሰርቄ ነው አረ በእናት መልስልኝ ወንድም የለህም የለኝም እሺ እህት የለህም አለኝ እና እኔ እህት አሎን አ ማለት ያው እህትን ስልኳን ቢሰርቋት ደስ ይላል ባክ ስልኬ ላት ምን እንሰጣታለሁ አረ በእናት እሺ አባቴ የለህም አንተ ምንድነው ከቤተ ሰመምሪያ ነው እንደደወልከው አረ ተው መልስልኝ ከገዛሁት እኮ ገና አመት እንኳን አልሞላው ምን ቢሞላው ልደቱን ልታከብርለት ነው አረ ተው ግን መልስልኝ እኔ እኮ ስልኩ አይደለም ውስጥ ያለው ፋይል ነው የሚያሳስበኝ በቴሌግራም ልክልሃለሁ አንተ ምንድነው በጸባይ ስለጠየቅኩ ነው እንዴ ስልኬን ተመልሳለሁ ወይስ አትመልስም አልመልስም አረ ሰፋታ አትመልስም አልመልስም ጭራሽ ተጫዋለህ እንዴ እርግጠኛ ነህ አትመልስም አዎ አልመልስም ምን ታመጣለህ እሱማ ምን አመጣለሁ ወረከስ ያለውን ፈልጌ ሌላ ገዛለሁ እንጂ አንተ ግን ይደብራል ይመር አይለፍልም መጥፊያ ያርገው አሜን አባቴ አሜን ጠቅላይ ሚኒስትር ዶክተር አብይ አህመድን ታውቃለህ እኛ ሰፈር ናቸው ዋት ጠቅላይ ሚኒስትር ባይሆኑ ኖሮ ምን አይነት ፊልድ ቢሰሩ ወይም ምን አይነት ስራ ቢሰሩ ያምርባቸዋል አኔ ለራሴ ስራ አላገኘውም የሰው ስራ ነው እንደምመርጠው አዙ ዋት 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 ዶክተር አብይ እኛ ሰፈር ነው የሚኖረው እሺ ምን ስራ ላይ ያለው እኔ ስለ ሰው ስራ ልመጥ ኢትዮጵያ ውስጥ ነው ገና ያለው ወዳጅ በእውነቱ ኢትዮጵያ ውስጥ እኮ ገና አዝነብሃለሁ እውነት አዝናለሁ ለነገሩ እኔም በቅርቡ ነው ያወቅኩት ዶክተር አብይ አላወቅኩትም ነበር ኔክስት ታሪ look at me now look at me now oh የቲክቶክ ዘንድሮ አባት let's go you and me ኒኒ ወይኔ ወይኔ ስጋራዛ ወይኔ በጣም የሚገርም ሲጋራ ነው የምታጨው ሰው እሺ የቲክቶክ የዘንድሮ አባት ትለያለ ላይክ አርገናል ላይክ አርገናል አይጠፉም የእውነቴን ነው አይጠፉም አይጠፉም ምን ይመማቃቸው ተወሰኑ ሰዎች አሉ እንደዚህ የሚያደርጉ ሳገኘው ገንዘብ ቲክቶከሮቹ ዘፈናት ተው አረ ተንጨጩ አረ ፊውዙ ነካል የጆሮች የናንተ ዘፈን በርፎን ሰምጪ አረ ፍቱ አረ ፍቱ አረ ፍቱ Yeah.
እሺ ስለ እነዚህ ወታደሮች ምን ዘላላችሁ ኮሜንት ላይ እኔ ላይክ አርጌላችኋለሁ ላይክ ሪስፔክት ዩ ምክንያቱም የነሱ ስራ ለእንደነዚህ አይነት ነገሮች ለኪነ ጥበብ አይፈቅድም ግን በእነሱ ቦታ እንደዚህ አይነት ነገር ማለት ትልቅነት ነው በርቱ ለወዳችኋለሁ ላለሁ እናንተስ እስኪ አስተያየታችሁ ኮሜንት ላይ አስቀምጡልኝ Oh hell no Yo that one there was a fire ባለፈው ለታ 14 አመት ነው ስላችሁ ብዙዎቻችሁ አላመናችሁኝም ነበርና What እና አንድ ሳምንትም ስለቀረው ልደቴን ዛሬ ላከብረና ወላሂ ባለፈው ለቀቀውን ልጅ ጠርቻለሁ እና ያው ከሱ ጋር አብረን እናከብረና ልደቴን እንደምታዩት ሻሙለፈው ድሜ ነው በቃ ድሜ ጸጋ ነው እመኑ ደብቀው 13ቱን የት አባቷ እንዳረገችው አይታወቅም ኔክስት ኒም 10 አመት የልደት ላከብረ ነው እሺ ጠርቻቸዋለሁ 10 አመት ያው ጺም ስለወጣብኝ ነው በልጅነት የጺም ወጥቶብኝ ነው አሁን 10 አመት ነው እሺ 10 አመት ኬክ ለቆርስ ነው 10 አመት የልደት ላከብረ ነውና ጠርቻቸዋለሁ ለማንኛውም ተው ዘንድሮ ተማሪዎች ተው ተው ተማሩ ተው ተው ትምርት ይሻላችኋል ተው ተው ዛሬ ቂንቂን በትሉ ሰው የፈለገ ሊመስላችሁ ይችላል አትሳሳቱ ግን እኛ ወንዶች እንደዛ አይነት ሰዎችን አንፈልግ ለትዳር ለምናምን እንደዚህ በቃ ምንድነው ሪላክስ የሚያረጉ ዳንስ የሚችሉ አይነት ምናምን ቀበጥ ሴቶች የምንወድ ምናምን ሊመስላችሁ ይችላል ግን እኛ ወንዶች እንደዛ አይደለንም ውቀት ያላት ጥሩ ስነ ምግባር ያላት ነው ለትዳር የምንፈልገውና ግዚያችሁ ላታበላሹ ተማሩበት እኛም ያሳለፍነው ግዜ ይቆጨናልና ተጠቀሙበት ለማለት ነው እዚህ ጋር ተማሪዎች አታብዙት አረጋበሉ እሺ ለማንኛውም ግን በዛሬ ቪዲዮአችን ፈታ ዘና ያላችሁ እንደሆነ ባደሙሉ ተስፋኝ ጻዳ ለዚህ ቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰቦን እንዳይዘነጋ ቪዲዮንም ላይክ ያደረጋችሁ እስከመጨረሻው ከኔ ጋር ሆኑ አልጨረስንም ወደ ቪዲዮአችን እንመለስ Wait for it What ምን አይነት ፋሽን ነው የመጣልን? ሱሮን አይታችሁታል? የውስጥ ልብሷ ይታያል፣ ቁንጧ ይታያል። ምን አይነት ልብስ ነው እንግዲህ ለብሳ? አረ ጉዴ እንዲ ነው። ሲሪየስሊ? እሺ አሳባችሁ ኮሜንት ላይ አስቀምጡልኝ። እኔ ምንም ማለት አልችልም። ዌይት ፎር ኢት። ግሪሽን ስትሬት አርጊ ግሪሽን። ከዛ እንደሱ እንደሱ እግሪሽን ያጠፍሽ ስትነሽ ቅጣት ነው በሉኝ አንድ ሁለት ሶስት አራት እንደምትሰራው ትችላለህ
ምንድነው ሰራ አምስት ለምን ባጭሩ ክፈች ይወጣ ስድስት ወንድምዬ ሰባት ስድስት ሰባት ስምንት ዘጠኝ አስር አሁን እንግዲህ ቲክቶክ ቅጣት ነው ወይኔ ገራሚ እኮ ናችሁ ትገርሙኛላችሁ ቲክቶከሮች የዘንድሮ ቲክቶከሮች በቃ እኔ ስልኬ ነው ያበላሽ ስልኬ ነው እናንተ ምን ታረጋላችሁ ያው የገዛ ስልኬ ወሬ ወሬ አይ ወሬ አይ ወሬ ሳገኙ ገንዘብ ቲክቶከሮቹ ዘፈናው ተተው አረ ተንጫጩ አረ ፊውዙ ነካል የጆሮቼ የናንተ ዘፈን ምርፎን ሰምቼ አረፍቱ ባልተሃላት ቆጣ ካፌ ሄደ ቡናንታ አዳዳዳ ናራንዳዳ ዳራንዳዳ መሳፈሪያ ከሌለሽ ማሳጅ አርግኝ እስኪ መሽ ተራራ ዳራንዳዳ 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 የመጠጫ እንድታገኝ እሽኮኮ አርገ ቤቱ ሰደኝ ዳራራ ዳራንዳዳ ዳራንዳዳ በካርታ በካርታ እኔ ማለኝ ጨዋታ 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 ስካና ላጥላታ ሰለቼ ኮንከር የልጅነት ፍቅር እንደምሽ ጀመረ የዘመኑ ፍቅር ሆኖ ላጥላት ከማን ጋር ልጫወት እንጀራ ማርቆስን ሲጠሩት እሺ ቆራሌው ይሉታል እሺ ጥልየን ሲጠሩት ኮበሌ ይሉታል አዎ አሌክስ የሚሰራው ድምጽ ማስመሰል ነው ፍልፍሉ የሚጠራው በዶሮ ሌባ ነው አዎ ያምስታችንም ስም ይሄው ከሰሞኑ ያምስታችንም ስም እሺ ተቀይሮ ባንዴ ማር ይጠሩናል ብለው ዋሸው እንዴ ይሄ ያስጨበጭባል ግሩም ነው እንግዲህ በዛሬ ቪዲዮአችን ፈታ ዘና ላላችሁ ባለሙሉ ተስፋ ነኝ እኔ ወንድማችሁ ገዛይ ነኝ ገዘ HD YouTube ቻናል በመቀላቀል ዘና ፈታ ያላችሁ ከኛ ጋር መሳቅ መጫወት ነው ሐሳብ አስተያየታችሁን ኮሜንት ላይ ያስቀምጣችሁ ታዲያ ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ ቤተሰብ መሆን እንዳይዘነጋ ለሌሎችም ሼር ብታደርጉ እጅግ ከልብ እንወዳችኋለን ታዲያ ሁልጊዜም እንደምንለው እስከመጨረሻው ድረስ ውዱ ጊዜያችሁን ሰውታችሁ ከኔ ጋር ቁጭ ብላችሁ ቪዲዮውን ተከታተላችሁ እጅግ ከልቤ ወዳችኋለሁ ትለዩብኛላችሁ ለዛሬ ነበረን ቪዲዮ ይሄን ይመስላል በግራና በቀኝ ስክሪን ላይ የሚመጡትን ቪዲዮዎች ክሊክ ያደረጋችሁ ፈታ እንድትሉ ጋብዝኳችሁ ወደ ውስጥም ሆም ላይ ገብታችሁ የተለያዩ ቪዲዮዎች ፈታ ዘና የሚያደርጓችሁ ቪዲዮዎች አይጠፉም ስክሮል ያደረጋችሁ እንድታዩ ጋብዝኳችሁ ለዛሬ ነበረን ቆይታ ይሄን ይመስላል በሌላ ቪዲዮ እስከምንገናኝ ድረስ ቸሩን ሁሉ ተመኘውላችሁ ባላችሁ በሰላማችሁ ይብዛልኝ ክፉ አያገኛችሁ እኔ በዚሁ ተሰናበትኳችሁ ጧ ባባይ We'll be right back.